የተነሳው በአምስተኛ ፒላር ሊታይ ይችላል። በጣም በርካታ ድርድሮች ስናደርግ ቆይተናል። ያ ብዙ ሰዎች በህገወጥ መንገድ መንግስት ኢትዮጵያዊ መሆናቸውንም ሳያጭምር በተለያየ ድንበር ይወጣሉ። ኢትዮጵያዊ መሆናቸው የሚታወቀው ችግር ሲመጣ ነው። ኤምባሲ የሚያውቃቸው ችግር ሲመጣ ነው። በሌላ ጊዜ በትክክል በህጋዊ መንገድ ስለማይወጡ በየሀገር የተበተነውን ዜጋ የእኛ ነው የእኛ ብቻ ነው ማለት እስከሚያስቸግር ድረስ ምናልባት ከጎረቤት ሀገራትም ያሉ ዜጎች የተቀላቀሉበት በመከራ ጊዜ ኢትዮጵያውያን የሚባል በሺ የሚቆጠር ሰው በየቦታው አለ። ይህን አቶ ገዱ እንዳነሳው ከሁሉም ሀገራት ጋር የሁለትዮሽ ድርድር አካሂደናል። እስካሁን ኢትዮጵያ ውስጥ 10,000 ገደማ ሰዎች ለብቻ አስቀምጠን እየቀለብን ነው። የኢትዮጵያ መንግስት ይህን ያክል ጫና እንዳለበት ህብረተሰቡ የተገነዘበ አይመስለኝም። 10,000 ሰው አስተኝቶ አብልቶ ማቆየት ቀላል ነገር አይደለም። ባልተዘጋጀ ሲስተም 10,000 አንሶላ ስቶር አልነበረንም። መለመን መግዛት ይጠይቃል፣ ዝግጅት ይፈልጋል። ያ 20,000 40,000 50,000 በሚሆንበት ሰዓት ለእኛ ብቻ አይደለም ላደጉት መከራ ነው እና በመካከለኛው ምስራቅ ያሉ ሀገራት በተወሰነ ደረጃ እንዲያቆዩቸው ጥረት ተደርጓል። የተለያየ ኦፈር እያቀረቡ ነው ያሉት። በሁለት መንገድ መታየት አለበት። አንደኛ ዜጎች ችግር ሲገጥማቸው የኢትዮጵያ መንግስት ድህነት እንደተጠበቀ ሆኖ ባለው አቅም ሁሉ ዜጎቹ መታደግና ወደ ሀገራቸው መጣት አለበት። ይህ ግዴታው ነው። ሌላ ማንኛውም ዓለም የሚያደርገው ነው። ሁለተኛ ከተቻለ እነዚህ ሀገራት ድጋፍ እንዲያደርጉና ያን ድጋፍ ተጠቅመን ዜጎቻችንን መታደግ አስፈላጊ ነው። ዋና ጉዳይ ግን ሌሰን መውሰድ ነው። በግል ውሳኔ መንግስት ሳናማክር በራሳችን መንገድ በህገወጥ መንገድ ወደፈለግንበት ከሄድን በኋላ ችግር ሲገጥመን የማያቀን መንግስት ዜጋ ነኝና መልሰኝ ውሰደኝ ከተባለ በጣም ያስቸግራል። በፋይናንሱም በትስስሩ አሁን ለምሳሌ ዱባይ ብንወስድ እዛ ያሉ የኛ ኤምባሲ እንደ ኤምባሲ ሳይሆን እንደ ሬፊጂን እያገለገለ ያለው በጣም በርካታ ሰዎች እያበሉ ከመንግስትም ከግልም እየለመኑ ሰዎች እየታደጉ ነው ያሉት። በሳውዲ በብዙ ሀገራት ኤምባሲዎቻችን ባልተለመደ ሁኔታ ለዜጎች በተሰጠው ትኩረት ከፍተኛ ድጋፍ እያደረጉ ነው። አሁን ከሀገራት ጋር እናደርገውን ድርድር ስንጨርስ በውጭ ጉዳይ አማካኝነት ደረጃ በደረጃ መመለስ የሚገባቸውን ሰዎች የሚመለሱበት መንገድ አበክረን እንሰራለን። መታወቅ ያለበት ግን በሚሊየን ሰው ስራ እያጣ ስለሆነ ስራ ያጣው ሰው ከፋም ለማም አገሬ ሄጄ ብሞት ይሻለኛል፣ አገሬ ሄጄ ብፈልግ ይሻለኛል የሚለው አማራጭ ለኢትዮጵያውያን ብቻ አይደለም ሌሎቹም አገራት የሚመለከት ጉዳይ ስለሆነ የእኛን በተቻለ መጠን ዜጎቻችን ጉዳት እንዳይደርስባቸው በውጭ ሀገር መከራቸውን ለመቀነስና ሀገራቸውን ይመጡ ለማድረግ በእኛም አቅም በሌሎችም አቅም በትብብር የምናደርገውን ለማድረግ የተጀመረውን ጥረት ማጠናከር ይኖርብናል። እንግዲህ በድምሩ የተሰራው ስራ በሁሉም ሴክተር ይበል የሚያሰኝ ነው፣ አበረታች ነው። ነገር ግን በዚህ የመቆም የመዘናጋት ነገር ካጋጠመ እስካሁን የሰራነውም ስለሚፈርስ ኮሚቴዎች ይበልጥ ኢኖቬቲቭ በሆነ መንገድ ራሳቸውን አጠናክረው አዳዲስ ስራዎች መስራት፣ አዳዲስ መንገዶች ማየት እና የሚታዩ ክፍተቶች መዝጋት ማክሲመም ኢኮኖሚውም ዜጎች የምንታደግበትና እንደ ሀገር ልናችን የሚቀጥልበትን መንገድ ማጠናከር ይኖርብናል። እስካሁን ያለውን በዚህ መንገድ አይተን በሚቀጥለው በየሴክተር በየኮሚቴው ስንገመግም እያንዳንዱን ኮሚቴ ይበልጥ ውጤታማ የምናደርግበትን መንገድ እያየን ስንሰበሰብ ደግሞ በጋራ እንደ ሀገር ያለውን ነገር ለማየት በሚቀጥለው ጊዜ እንገናኛለን። እስካሁን ላደረጋችሁ ጥረት ከፍተኛ ምስጋና እያቀረብኩ ሳትዘናጉ ህዝቡም እንዳይዘናጋ እናንተም እንዳትዘናጉ በተባበረ ክንድ ኮቪድንም መቀልበስ አጠቃላይ የጀመርናቸውን የእድገት ጉዞም ማጠናከር ይጠበቅብናል ለማለት ነው። አመሰግናለሁ።